የመጀመሪያ ክፍያችን ስንት እንደነበር ታውቃላችሁ? ብዙ ሰው ያቀም ሙሉ ጓደኞቼ እንደማይሆንልኝ ነው የሚነግሩኝ። ማለት እነዚህ ሁሉ ሰበሰብኳቸውና እንደነዳጅ ነው የተጠቀምኩባቸው። ባለን ነገር እንጀምር፣ ከዛ በኋላ እየተጨመረ ይሄዳል የሚለው ነገር አለና። በሌላ ሰው መናደድ ማለት መርዝ ጠጥተህ ሰውየው እንዲሞት መጠበቅ ነው። ጠይቄ አላቅም፣ አውርቼ አላቅም፣ ስለዚህ ታሪክም አውርቼ አላቅም። እኔም ራሴን ማጥፋት ፈልጌ ነበር። ምክንያቱም ምንድነው መሰላችሁ? ሰው ግዙፉ ፍጡር፣ ሰው ታምረኛው፣ ወድቆና ጎስቁሎ ራሱን አገኘው። 5 ሚሊዮን ከስሮ መግቢያ መውጫ ሲያጣ፣ ብቻውን እያለ ተስፋውም ተሟጣ። ውጪው ሲከፋበት፣ ሁሉም ሲያሾፍበት፣ ሁሉም ሲዝትበት፣ ውጪውን ዘጋና ወደ ውስጡ አየ። ራሱን ሊቀይር፣ ራሱን ሊያሸንፍ ትንሽ ተሰቃየ። ከምንም ከማንም ራሱን አመነ፣ ሁሉንም ፈተሸ፣ አጠና፣ ዘመነ። ተራነት አበቃ፣ ድንቅነት ገነነ። ይህ ሰው ራሱን አገኘ፣ ወደ ውስጡ ዋኘ። እኔማ ታምር ነኝ፣ እኔማ ድንቅ ነኝ፣ የፈጣሪ ልጁ በእጆቹ የፈጠረኝ። ህልሜን ከማሳካት ማንም አያግደኝ። ቦታ ሳይወስነው በልቡ ያለውን እውነቱን ፈለገው፣ እውነቱን ገለጠው። ቀስ በቀስ እያለ ትውልዱን በሙሉ ህልመኛ አደረገው። ከውስጥ ወደ ውጪ መኖር አስተማረው። ምን ብዬ ላመስግን? እንዴት ስሙን ልጥራው? ሰላም፣ ፍቅር፣ ተስፋ ከገጹ የማይጠፋው የህልመኞች አባት አሁን የሚመጣው ዳዊት ድሪምስ ነው። ዳዊት ድሪምስ እባካችሁ በአክብሮት ተቀበሉት። እንኳን ደህና መጣ። አሁን ግጥሙን ስሰማ የ5 ሚሊዮን ብር ኪሳራ፣ እዚሁ አንድ ጥያቄ በሱ መነሳት ፈለግኩና፣ ጥያቄ ምንድን ነው? 5 ሚሊዮን ብር ከስረ፣ 5 ሚሊዮኑ ደግሞ ኪሳራ ብቻ አይደለም እዳም ነበረው አይደለም? ሶ እዛ እዳ ውስጥ ሆነ አንድ ህልም አለምክ፣ ኢትዮጵያና አፍሪካ ቀይራለሁ፣ በወር 1 ሚሊዮን አገኛለሁ የሚል ማለት ነው። ሶ ኪሳራ ውስጥ ስትሆንና ህልምህን ለማሳካት አንድ ብለህ ስትጀምር በየወሩ ስንት ነበር የምታገኘው? የመጀመሪያው አመት 10 ሺህ። እዛን ሰዓት ያላሰለጠንኩበት ቦታ የለም። የከፈለኝ የኮካኮላ ካምፓኒ ብቻ ነበረ። አንድ ፕሮግራም ነበራቸው። በስንት ጸሎትና መከራ 10 ሺህ ፕሮፖዝ አደረግኩላቸው፣ ተቀበሉኝ። እዚ 3 ወር ዝም አሉና ከ3 ወር በኋላ ተቀበሉኝ። ሶ ዛት ዋዝ ኢት። በዚህ ሂደት አስቡት፣ አሁን ለሁላችን የምንቸገረው ምንድን ነው? ህልም ሴት ስናደርግ ያለንበት ቦታ አለና መሄድ የምንፈልግበት አለ። ሶ እዛ ለመድረስ እንዴት እንደሚሳካ አናቅም። እና ያንተ በጣም የሚያስገርመኝ አንድ አመት ሙሉ ከ500 ሺህ ብር ገቢ የምትኖርበት ቤት ይጨምራል፣ የቤት ኪራዩ፣ የምትመገብበት ቦታ፣ ስታንዳርዳችን ከፍ ይላል። እና አሁን በየወሩ 10-10 ሺህ ብር ስናገኝ ጭራሽ እዳ አለ። እዛ እዳ ውስጥ ሆነ የገባህበት ፊልድ የመረጠው ፊልድ ደግሞ ፐርሰናል ዴቨሎፕመንት ነው። ፐርሰናል ዴቨሎፕመንት በዛ ወቅት ደግሞ ብዙም አይታወቅም አይደለ? ሶ ያን ጊዜ እንዴት አለፈው? ምን አይነት እምነት፣ ምን አይነት ማንነት ቢኖረው ነው? ሶ እነዚህ ነገሮች ለእኔ ነዳጅ ነበሩ። ሲገባኝ ነዳጅ ተቀየሩ። ትራንስሚቴሽን የሚባል ሂደት አለ። ትራንስሚቴሽን አሁን በዓለማችን በጣም ትልቅ ደረጃ የደረሱ ሰዎች በጣም ብዙ ፔን የገጠማቸው ሰዎች ናቸው። እና የሆነ ሰዓት ፔኗ ስትገለበጥ ነዳጅ ነው የሚቀየረው። አሁን ዛሬ ትናንሽ ፈተናዎች አጋጥመውኛል። ትናንሽ ፈተናዎች እና ትንሽ ልናደድ እላለሁ። እና ሲጀመር ከተናደድኩ ማን ነው የሚጎዳው? እኔ ነኝ። ባለፈ ያልነው አባባል አለ፣ መናደድ ማለት በሌላ ሰው መናደድ ማለት መርዝ ጠጥተህ ሰውየው እንዲሞት መጠበቅ ነው። መርዝ ጠጥተህ ሌላ ሰው እንዲታመም መጠበቅ ነው። ቀጥሎ ግን ማለት ነው አሁን ያሉ ፈተናዎች እኔ ለማናደድ ብቁ አይደሉም። የምር ፈተናዎች መጥተዋል በሰዓቱ። ባይ ዘ ወይ እዚህ አዲስ አበባ ቢዝነስ ከተፈተንኩት አስመራ የተፈተንኩት ይበልጣል። ስለ እሱ አውርቼ አላቅም። አስመራ ሞባይል አይፈቀድልኝም። ኢትዮጵያዊ ነኝ። ለኢትዮጵያዊ ሞባይል አይፈቀድም። ባንክ አካውንት አልነበረኝም። ብዙ ነገሮች አይፈቀድልኝም ነበር። የሚገርም ቢዝነስ ነበረ።
أنا كدرو جمرو عند نجار أليزم كياسكو أدلك بتام نو وترم سرانا Advanced Computer Technology is the best in أسمرا بهولم نجار مالتنا مالت هولم لومندنا بمندنا دكتور داوي دريم سم بالو أنا دكتور أدلون PhD ميلين أسمرا تقبلني وتوافتنا أوريتشو بتالكم ما أورا بساتي نورا هون زيس متام هابي كافينا ريستورانت كفتكنا عند كانس هايو أسمرا مسرى ينبرة أمس متوش يكابينا إذا سمعت مسرى أمس متوش يكابينا يا منك تتتت ليثنا هنا هابي كومبيوتر سمي بالنبرة هابي كافي مي بالنبرة هابي ريستورانت مي بالنبرة لنا مينتنانس إنترنت كافينا مقبلت ناتشو سوست بيزنس أوتشو هون السو أن ميلين أدرجو الله هالكو أمس متوشي ولا تامت بالمول لقينه أمس متوشي يدرسكو أن ميلين جن نك نك مي بالنجار يلا ما لسنا بزهونه جن سمت فاتنا بربت أفا سيت أفا أنا إمراسين ما تفات في اللجنة بر مكناتو من دون مسألة شو ميجرم بيزنس نيجي مبرنا هابي كافيه نا ريستوران هابي كمبيوتر سمي أكو تسوي شيء أكو تار إنترنت كافيو the best نو سو سوي شيء نمي أستنا قربت يجي the best quality إنترنت منام تيلي قادينيو شيء ناتشو قادينيو شيء هونو سايون أسرير سلمي تكاد تكادشو سايو دو قادينيو شيء هونو so I was dedicated إنترنت بيتون كونجولو مادرك كذا ريستوران ترمو أنا بزاسات يزور كنا بلاينا بركم بلا بتبوثال نبرمنا ويت أبسي كربل نيال ويفرفر مالت ستهز مالتنا نا تبس ستون تنشنا تتتقبهم فرفر سيوم بزنو أجرسو سلزي من إميل حسب نبر هاف هاف إمي بالمقب لم نايزك أجم سو لم يجم راكزي هاف هاف إمي بالمقب أزك أجن مالتنا من نبرة يهابي أنا مال بلاو مقب أي وطام نبرنا بطام كرق وطاني ميقر من يالي هابي سكسس كزاقن من قد موقف قرقر مزجاج جمرو اهنا ان سما مورينيا دروم موري السما من نمي زغنسل منغد لي سرا من عينت منغد بابور اي نمي سورو سيزي محل لاي اهنا تاكم ايد لاستا يسطال تاريا منغد لمن يزغالو زم بلا ز اي سروتو سو راسن تشودال اونتو مكبلات فلغ نا راسين شوجالو مالت تولو يالقا وري يالقا ورغن غنال جمرو كذا منغدوش بالا سلطان هيدكنا مندنو يجو دامجنا ميالك سدستو إيش ما سو ما سمعت ميفعلونه ميسمع إيش بيه يا تج سدستو ولا هو اللي سوينا قرقو سدستو ريالك هون كافي لما جمر أوريدي عند ميلين أكوابي تبدرالو كافي يهولت ميلين بلاين برا بزان ساعات إنفستي تدرج بات سدستو ريالك علي ميلين ناس ما إيه يكونه عندما ميالك كوي تيالكو سو كوي سما ياه إني أرسم أنا سامعنا ما it was obvious أهون سايوم ولا تنو it was my fault. آل لما قالك is obvious جن أونا توما كبلت فيلكم راسن تشود عليه. سدستورة ديلهم عندامه تايلهم عندامه تكل ديلهم ولتامه تايلهم ولتامه تكل ديلهم سوستامه تايلهم سوستامه تكل نهلكوا. لني من فسي سبريتشين جن نبرة أمنتني من دهون كوزاسات happy كتلا ليميل أمنت نبرينا يا لر رجنا ونجريله. تكاس كزيد راسنا ما جبي عيلهم. የተቆፈረው ወደ ታች 20 ሜትር ነው ሰዎች እዛ ገብተው ሞተዋል እና ቤቶቹ ደግሞ ይፈራርሳሉ ከፊት ያሉ ይፈራርሳሉ ኪሳራው is not like አንድ ቀን 5 ሚሊዮን አይደለም እምነትህ እየፈረሰ አንተም እየፈረሰ አሁን መንገዱ አለቀ 3 አመት ተኩል ተበቀና መንገዱ አለቀና ምን ነበር ባቡሩ ተሰርቷል ግን ይሄ ብረት አለ አይደል ሰው እንዳይገባበት እሱ አልነበረው ስለዚህ የኛ ማርኬት እዚህ ብቻ ሳይሆን ፊት ለፊት ነርብካ ህንጻ ደብረዳሞ ህንጻ ኮሜት ህንጻ ትራፊክ ጽፈት ቤት የኛ ደንበኞች ነበርና ከነሱ ጋር ከነጭቃችን እንጓባ ነበር እንሰራ ነበር እና የራስህን አመታይደል እኛ እንፈልገው በዛ ሰዓት የነበረ ይሄ የባቡር ብረቱ ሊሆን አንፈልገው ነበር እዚህ ነበር ሰው አይፈልገው በራስህ ነው አመታይደው የሚሆነው ነገር መቀበል አትፈልግም ስለዚህ አይደረግ ምንም አይደረግ ከዛ በፊት ደግሞ የሚያቀ የለም ጉግል ገብተን እንዴት እንደሚሆን ባቡሩ ስናይ ብረት አያሳይ ባቡር ይሰራል ብቻ ነው የሚለው አሮንጓዴ ምናም ብቻ ነው የሚታየው ዘ ሪል ቲንግ አይታይ ሶ ዊ ዲድ ኖ ብረት እንደሚደረግበት ዳዊት በዛብህ እስካሁን ድረስ አለ ደወለና ምን አለኝ ቁጭ ብለሃል አለኝ አው ቁጭ ይላል አሁን ብረት ሊያጥሩት ነው ባቡሩ በብረት ሊያጥሩት ነው አለና እዛን ቀን አስተውሳለሁ ሶፋ ነበረች ፎቶ የፎቶ ቤት ነበረች ከሃፒ ቢዝነሶች አንድ ፎቶ ቤት ነበረች እዛ ዝም ብዬ ቁጭ አልኩና እስከማታ አልተንቀሳቀስኩ
That was a test fire mokret saat malet ma. Bazan saat, I said, okay. Yeah. I said, happy is not going to work. So, yohana saat gin, baza mai hon ya sasab mangari malet no. Utra son, leni next step, mot bichana bera. Bimot, yishali nyal gin, gurra domo na bera, ndi dawit. ማለት ምን አስቦ ሐሳብ ዋና መሞትህ ነው አይደለ? ዋና እንዴት እንደምትሞት ከሞትክ በኋላ ሰዎች ምን ያለ ያሳስባለክ? ዋና ሞታል ሁሉ ነገር ትርጉም ያለ በህይወት ካለ ነው ግን እንዴት ራስን አጠፈ ይሉኛል ሚል ጭንቀት ያስጨንቃል ግን ዋና በየትኛው መንገድ መኪና ይዤ ልገልበጥ ምናምን አይነት ሐሳቦች ነበሩ ግራ ይገባቸው ሐሳቦችና ይመጣልሃል ብዙ ስቲፒድ አይዲያ ይመጣልሃል እንዳሰብከው ነው ይሄ አምሮ አያከም ራሳችን አጥፋ ብትለው ራሳችን አጥፋ ይላ ታምርን ስራ ብትለው ያመጣልሃል ቀንና ለሊት ያመጣልሃል አሁን ታምር ብቻ ነው የሚያመጣልኝ በዛ ሰዓት ግን ለጉዳቴ ነው የምጠቀምበት የነበርኩ አብዛኛው ሰው አምሮን ለጉዳቱ አስተጥቀዋል ሲሰድበው ይውላል የሚጠፋበት መንገድ እንትን ያደርጋልና ከዛ በቃ መጣልኝ ሆነ ሐሳብና ስለኔ ጨርሻለሁ ግን ከዛ ፒው የላሐሰ ምንድነው how about my mom እኔ አረፍኩ አሁን እናቴ ማለት ምንም ብትላት ምንም እኔ ካላየች ዳዊት ይከስራል ብላ አታምንም እምከሰር ሰው ነው ብላ አታምንም እኔ በሞት ይቀለኝ ነበር ግን ሌላ ስቃይ እናቴን አስገባታለሁ የሚል ሐሳብ መጣ እሱ ነው የመለሰኝ ምክንያቱ ትንሽ ዳዊት እንደዚህ ሆነ ሲባልኳ ምትቆስል ሴትዮ እንደዚህ ሆነ ዳዊት ከሰረ ሲሏትኳ ማትቀብል ሴትዮ ራስን አጠፋ ስትባል እንዴት ሆናለች ኢሚል ሐሳብ ያን ቀን እንደዚህ ነው በግልጽ የታየ በርቶ ጎልቶ ነው የታየ ሶ በዛን ሰዓት ሌላ ሐሳብ ይመጣል ይመጣል አንተ ወረኛ ሚል መጣ እንደዚህ አታሳብደኝ ወይ እናሸንፍ ወይ በቃ ሂድ ሶ በዛን ሰዓት ነው ባሸንፍስ የሚል ሐሳብ ይመጣ ማለት ባሸንፍስ የሚል ሐሳብ ይመጣል ግን በዛን ቀን የመጣበት ድምጽ የተለየ ነበር ማሸንፍኩ ይችላል እንዴት አላቅም ግን ማሸንፍ ይችላል በዛን ሰዓት ነው ይሄ ሁሉ ክላስ ላይ ዝም ብዬ ባፌ ማውሮ የኦፕራ የአርኖልድ ሽዌዝነገር የስቲቭ ሃርቪ የጎልካስት ታሪኮች ጥቅ ጥቅ አድርጌ ያየኋቸው በዛ ሰዓት ነው እነሱ ብቻ ሰማ እነሱ የሰማው ሲመጣ ይያፈርኩ መጣው ምክንያቱም ችግሬን ግዙፍ አምስየው ነበር ከሰከን ሳይው it's nothing it's silly it's just አምስሚኒ it's not ያለ መጨረሻ አለ እኔ ነኝ እዛ ችግር ውስጥ ገብቼ ራሴን ያሸሁ እንጂ it's nothing ስለዚህ በቃ በዛ ሰዓት ያ ሁሉ ለቅሶ አለ ደሞ ሌላ ሰዎች የሚሉ ነገር አለ አንድ ሰው ያለ ሃፒ ካፌ ስከፍት መጀመሪያ ልብህም አለ ሃፒ ካፌ ሲያሸንፍ እኔ እኮ ብዬህ ነበር ካፌ ያባተም ካፌ ስለነበረ አንተም ካፌ ብትከፍት አሪፍ ነው ብዬህ ነበር አየህ ጥሩ ስራ ሰራህ ከዛ ሃፒ ካፌ ሲከስር መጣና እዚህ ካቆ መንገድ ይሰራል ብዬህ ነበር ይሄ ሰው ያስታውሰዋል ያለው ከዛ ሃፒ ካፌ ዘግቼ ወደ ድሪምስ ስመጣ አይ ሃፒ ካፌ መዝጋት አልነበረብህም አለ ከዛ ድሪምስ እና ኃይለ ገብረስላሴ ስንጠራቸው ሲመጡ የመጀመሪያ ማለት ነው እኔ እኮ ያንተ ሙያ ካፌ አይደለም ብያለሁ አለ እነዚህ ሁሉ ሰበሰብኳቸውና እንደነዳጅ ነው የተጠቀምኩባቸው እንደነዳጅ ማለት እኔ ሁሌ ተዘምትለይ ማለት የሆነ ሰዓት ይሄ ሁሉ ነገር ቀይረዋለሁ ብዬ ወሰንኩና ከዛ በኋላ አስቤ አላቅም ሃይኪንግ አሁን ሰዎች ይመጣሉና ሲሮጡ ምን ላለው ሃይኪንግ አሁን አብዛኛው ሰው ችግር ምን ነው ይጀምራል ያቋርጣል ይጀምራል ያቋርጣል እኔ ምን ነውላ አንድ ሞመንትም ያዝ አንድ አይነት አሯሯጥ ሞመንትን ያዝና እሷን አታቋርጣት ምክንያቱም ስታቋርጣት ስትጀምር ነው ይደፍ አንድ ሞመንትን ከያዝ በሷ ትቀጥላለህ አቋርጦ መጀመር ነው ከባዱ በቃ ድብድብ ቀላል ያመንክበት ከጀመርክ ካልቀረጥ የሚገርም ቦታ ነው የምትደርሰው ሶ በዛን ሰዓት ጠመድኩ እሷን ከጠመድኩ በኋላ ማይክሮፋይናንስ ሜድካልብኝ ሄድኩ መበደር ካልብኝ ተበደርኩ ጠይቄ ያላቅም አውርቼ ያላቅም ስለዚህ ታሪክም አውርቼ ያላቅም በቅርብ እኮ ነው ማውራት የጀመርኩ ተውኩት
ሁሉን ተውኩትና ይሄ ነገር ወይ ይሆናል ወይ ደሞ ይሆናል አልኩ። በዚህ ቁስለት አለ እከጥላለሁ፣ በዚህ ስራ አለ እከጥላለሁ። በዛ ሰዓት ጥቂት ሰዎች ነበር ሬፈረንስ ያደርጓቸው። እኔምባ ዶክተር ምህረት ደርስበታለሁ፣ ዶክተር ወረታ ደርስበታለሁ፣ ኤሪክ ቶማስ ደርስበታለሁ፣ ለስ ብራውን ደርስበታለሁ ቢኤንኤ ወሰንኩ። ማለት በዛ ሰዓት እነሱን ማቃቸው የነበረ። ከዛ ደግሞ በፕራክተር ማወቅ ጀመርኩ። በቃ የቀኝ ተውኩ፣ ግራ ተውኩ፣ ችግሬ ተውኩ። ምንም አይሰማ ሰው ተቀየርኩና ስራው እዚህ ካፌና ሬስቶራንት የሰራሁበት ሰዓት ነበረ። ይሄ አዳራሽ ለማግኘት ሰራው። አንድ ቀን ማለት አይኔን ጨፍኜ ሮጥ ነበር። አንድ ቀን አይኔን ስከፍት ያ ሁሉ ችግር አልፏል። እነዛ አርአያ የሚሆኑ የነበሩ ሰዎች አጠገቤ ናቸው ወይ አልፌያቸዋለሁ። በጣም ከሆነ የሚገርሙ ማለት ማልደርስባቸው የሚመስለኝ የነበሩ ሰዎች ኦልሬዲ አልፌያቸዋለሁ። አሁን ነው እንደዚህ ማውራት ጀምር፣ ኦ ማይ ጋድ ለካ እዚህ ደርሰናል። አሁንም አይገባኝም፣ ምክንያቱ ስቲል የድሮ ፓራዳይም ስላለ ስቲል በዛ አስባለሁ፣ ብቁ አይደለሁም የሚል ሀሳብ አስባለሁ። እና በተለያየ ቦታ የተለያየ ሽልማቶች ምናም ሲመጣ ለእኔ ይላለሁ፣ ለእኔ ለማይክሮፋይናንስ እቺ ናት በቃ። ምን እንደምሮጥ ወሰንኩ፣ እንደማልሰማ ወሰንኩ፣ እናቴ እንደምትኮራ ወሰንኩ። እናቴ አንድ ካልኩት ነገር ከማንም ሰው አትፈልግም። የሆነ ሰው ነበረ፣ የሆነ ክሪቲካል ሰዓት ነበረ ስዋሜ የተቸገረችው እና ማይሆን ንግግር የተናገረ ምናምን ነበርና እነዚህ ሁሉ አሳያቸዋለሁ። እንደ ነዳጅ ነው ያዝኩት እና ሁሉም አሳይቻቸዋለሁ። ምንም ሳናወራ አሳይተናቸዋል። ምንም ሳታወራ በአፍህ መጥፎ ምንም ሳታወራ ትልቁ በቀል አሳክቶ መገኘት የሚመስለው የለም። ሌላ ሁሉ ጊዜ የሚያወራት አንድ ፖይንት አለች። ባላችሁ አዮዲን ጀምሮ ይላል። ባለን ነገር እንጀምር፣ ከዛ በኋላ እየተጨመረ ይሄዳል የሚለው ነገር አለና በዛ ወቅት እንደዛ ከስሮ ባለበት ሰዓት እንዴት እንደጀመርክ ያቺ የተጠቀምክባት ቴክኒኮች ኢቭን ካፌ ውስጥ እንዴት ድሪምስ እንደተመሰረተ እሷን ደግሞ ብታጫወተን በጣም ደስ ይላል። ሶ ድሪምስ የጀመርኩት ፓሽኑ ስለነበረኝ ሀፒ ካፌ ነው። ሬዲዮ ሄድኩና ኢንተርቪው አደረግኩ። ሀፒ ኮምፒውተርስ ያስተዋወቅኩት በር ለበር እያንኳኳሁ ነው። ፖስተር አሰራውና ሀፒ ኮምፒውተርስ ባለን ኮምፒውተር አስተካከለ። ከዚህ ከጎላጎል እስከ ጌትፋም ማያቀኝ ሰው የለም። እያንኳኳሁ የሚያንኳኳ ሰው እየመጣ ይሉኛል። ሀፒ ኮምፒውተርስ አስተዋወቅኩት። ከዛ ደግሞ ሀፒ ካፌ አስተዋወቅኩት። ከዛ ድሪምስ መስራት ስፈልግ የለመድኩ አለ አይደል፣ ስቴፕ ባይ ስቴፕ ይሄ አባንደንስ ሀሳብ ካልገባ ሁሌ በቋጣሪ አእምሮ ነው የምትሄደው። እና ሁሉ አንኳኳን ማለት ነው። እንደዚህ ስልጠና ዛሬ አለ የሚያነቃቃ ምናምን ብለን ሄድና ካፌያችን አዘጋጅተን ማለት ነው ሁለት ሰው ምናምን ነው የመጣ። ከዛ አሰፋ ነው ማስተዋወቅ፣ ከእስራኤል ወደ ለምሆቴ ጫማቸው ተበጥሶ መጣ። የጌደውን ጫማ ከዚህ ተነስታ መጣች። እንደዚህ ሲል ደግሞ እየቀለደ እንዳይመስላችሁ፣ ላመነበት ነገር እስከ ጥግ ነው የሚሄደው። እና ዴቭ ራሱ ካመነበት ደግሞ ሌላ ሰው ያሳምናልና አይደለም ጫማ ካልሲ ጫማው ተበጠሰ እና ተቆጣ። ምን የት ነው የጠፋ ምናለ ዴቭ፣ ምን ላድርግ ጫማ የተበጠሰ አለ። ከዛ ድምፆች አሉ የሚጮሁ ሌላ ሰዎች አሉ። የኢትዮጵያ ሕዝብ ፐርሰናል ዴቨሎፕመንት አይወድም፣ እንደዚህ አይነት ነገር አይመቸውም፣ አቋራጭ መንገድ ነው የሚፈልገው የሚሉ አሉ። ሰበበኛ ይሰበስባቸዋልና ይጨፈጭፋል። በሱ ማታ ስተኛ አልነገርኩህም፣ አይመቻቸውም፣ እንት ወረኛ ቅጥቅጥ ያደርግሃል ማለት ነው። ከዛ ግን ፒው ትላለች አንድ ሀሳብ። የመጀመሪያ ፒው ምን ነበረች? ማይክሮፋይናንስ እንበደር። ኢት ዋዝ አን አይዲያ። እኔም ማይክሮፋይናንስ የተበደረ ሰው አላቅም፣ የለም ከቤተሰቦች ከጓደኞች ማይክሮፋይናንስ የተበደረ ሰው አላቅም እስከዛሬ ድረስ። አንድ ሰው መጥቶ ይክሰሰኝ፣ እኔ ታውቃለህ ማይክሮፋይናንስ የተበደረ ብሎ የሚከሰኝ ሰው የለ፣ አላቅም። ሀሳብ ነው የመጣልኝ፣ ጉግል ነው ያደረግኩት፣ ቦታው ነው ያገኘሁት። ይሄ እያልኩ ጋሻ ይመጡና እኔ ከአንተ መማር ፈልግ የነበርኩ ማይክሮፋይናንስ ሄት ልብ ሄደ ፈልጋ ማለት መልሱ ልነግረህ እችላለሁ። መልሱ አይደለም ጥበቡ ነው። ገንዘብ ስትፈልግ ገንዘብ የሚገኝበት ቦታ መሄድ አለብን። ህይወት አይደለም እንዴ? ለምን ነው ሌላ ሰው ጋር የምትጫ ነው? በቃ ማይክሮፋይናንስ ትፈልጋል። ዋይ ዶንት ዩ ጉግል ማይክሮፋይናንስ ኢን ኢትዮጵያ። አሁን ከነ ፐርፌክት ሎኬሽናቸውና አማራጮቻቸው ተቀምጠዋል። ስቲል እኔ ልጠቁመህ ትፈልጋለህ?
تو هلمو بلفا هلم مسكت عرونغادي وركت فاتشنو سنل كيت لجينش عرونغادي وركت كسكابيت مالت اني علم اقفي هنا سبع درجة هوتيل علي لنا عرونغادي وركت هندمجينيك كالدنا You're joking. You know, Tamakro kallo som mat ayek, but amo sanjin na talo arala. Tamakro ay dala may falago. Tamakro ay amel tiyeka. Tamakro ay dala. Ani ko dalo yon si Germa kabro ala. He's an amazing person. Aho mendo na mas. Baza man gada isa kama. Uziga selfies wal. Aster sao. Lita iko yung selfies wal na kanna suga. Selfies ay meta. Mendo tiyake silo. No, ka microphone. አሁን የሚጠየቅ ጥያቄ አለ ከሰው ለምን እንደምታገኘው ጥያቄ አለ እኔ አሁን ክላስ ጨርስ መንገዱ ነው ማስተምሮ የነበርኩ ስትፈልግ ጉግል ትገባለ ጠይቁ ይሰጣቸዋል ማለት አዲስ ሰው ቢጠይቅ እኮ ኦኬ የሚያግዘኝ ሰው ጠይቃለሁ ይሄ ሰው የክላስ ገብቶ ኢንቱዊሽን ተምሮ ጥያቄያችን መልሱ ተምሮ እንዴት ማይክሮፋይናንስ ይታለ ይጠይቃል ምን ነበረች ሌላ ፒው ማለት ነው ይሄ ስናንኳኳ ጫማችን ሲበጠስ ጌዶን የምር ነው ጫማ የተበጠሰ እየሰማ ነው ምን መጣ አንተ ሬዲ ለምን አትሄድ እኔ ምን ለው ነገር እኮ ነው አቤት እኛ እኮ በፈጣሪ አምሳል የተፈጠረን ቅዱስ የሆነን ምን ነገርም ሰዎች እኮ ነን ግን ፓራዳይም አከማችተናል እኔ ስንል ፓራዳይማችን ነው የምናወራው እኔ ስና እኔ ብለንስ ሪፈርስ እናደርግ ዋናው ነው ይሄ ከጀርባ ያለ ዋናው ነው አይደለም ማን ነው እኔ ምን ልለው ጫማው የተበጠሰ 5 ሚሊዮን ዳ ያለበት ራሳችን ደስ ነው የምናየው አሁን ያለው ውጤት አንተ አይደለህም አሁን የምታገኘው ያለው ውጤት ያንተ ማንነት አይገልጽም አሁን እዳ ውስጥ ነህ ማለት እዳ አይደለም ግን በተደጋጋሚ ተበዳሪ ዳዊት ሲባል ተበዳሪ ትሆናለህ እዳው ያልከፈለ ዳዊት ሲባል እዳ ትሆናለህ ጫማ የተበጠሰ ሲሆን የተበጠሰ ጫማ ተሆናል መጠራህም ይሆናል ማነት ብሄር ተሆናል አይደለም እንዴ ሰው ብሄር ሆኖ አይደለም እንዴ ሌላ ሰው ለሰው ይገድላል ለምን አንዱ አንድ ብሄር ሆኗል አንዱ አንድ ብሄር ሆኗል ሰው ካለወቀ እኮ መጫወቻ እኮ ነው ሰው ዋናው ካልሆንክ ዋናው ስትሆን አለቀ ዋናው ስትሆን አለቀ so one now sithon gudayo alleke gin beza saat one now alhonkum neber lezi neberkuna piu bilay metach hasab neberej radio hit so radio si hit liju algebawm yaworahut semna work ibal neber radio tabio ito fm neber za gebiches meta happy cafe mulu so meta be 0338555 ahon 8ኛ አመቱ ያስቆጠረ ነው በዛ መጣና በጣም ብዙ ሰው አልቀሰውናን በጣም ጉጉት ደሞ ነበር እሳት የሆነ ጉጉት ስለዚህ ሃፒ ካፌ ማታ ማታ እየዘጋን ኮንፈረንሶች ጀመርን በነፃ ነበር ረጅም ጊዜ 3 ወር 4 ወር that was why 10 ሺ በአመታችን ብዙ ሰው እየተማረ ነበር ግን ገቢ አልነበረን በታምኑ በታምኑ ማለት ነገደውን ነብይ ቢመጡ ነበረከት ይነግራቸዋል የመጀመሪያ ክፍያችን ስንት እንደነበረ ታውቃላችሁ ብዙ ሰው አያውቅም ሃምስ ብር ላንድ ሶ አዎ አንድ ሶ ሃምስ እንት ነው ማኪያቶ ስንት ነበር ምጨጥ ሃፒ ካር 10 ብር በዛ ሰዓት አለ አሁን እኮ ነው ሁሉ ነገር የጨመረ ባሁን አት አዎ ማኪያቶ እና እንት ነው የተጣሰው አይከፍልም ነበር እኔ ከልደኝ ከዩነቴ ነው አስቀድሞ ማኪያቶ ከከፍለን እንት ከውጣ ይባል ይከተላል በዛ ማከቶ ይከተላል ታሪኩ ብዙ ነው anyway ከዛ በላይ ግን ከህንጻው ጋም ሌላ ኢሹ ነበር ሌላ ትልቁ በቀላ ሳክቶ መገኘት ማለት ነው ከዚህ ሄድኩና ሌላ ህንጻው ስሙ ባልና ግሪሻልኛ የሆነ ካስመራ የመጡ ጋዱኞች የነበሩ የሆነ ካፌ ነበራቸው ምን አሉ ቢሮ አንተ ላይ ያዝና እነኛ ለሞታች አብረን እንደጋገፋለን አሉና አንድ ህንጻ ገባን እዛ መስራት ጀመርን የሚገርም ህንጻ ነው ቆንጆ ነው አሁን ያ ህንጻ የሚገርም አዳራሽ አለው ወንበሩ ምናምን በቃ እዚህ ጋር ነው መሰራ ቢያስበ እዛ ሄድኩ እዛ ሲሄድ ባለ ህንጻውና
بالا كافيوچ غادينيش تتالو سدست وري كفلكوت بيت كراي الناسو سلال كفلو بسو انقو يازي ليلا ايشو تفطره معناتنا روبيل ندمتاكو ايهي يني يانت ميبال غداي يلينيم بقى مدرك قالبت غبيچا ادرغالو ايهي منجد السرا سيلو تيلي 3 عام تكول وانا كوميتي استبابري ني نبركو اندسو اينسو ايدلو غن ياسفلغال بزا ساعات تيلي ميكواترو ياسفلغال سلازي دي تيلي استبابري نبركو يوهال ما تستبابري نبركو يمبرات هاي يمنغدوش بالا سلطان اون منغدوش بالا سلطان ونام بتام وطري سكاتلاچو سكو انتن سادرك ازي غا دمو كونسرن نبركو كغرماي غولا كغولاغول هنصا غرماي ميبال سويي نبره كزي هنصا بلاي نبره بلاي يهباتا هنصا بالبيت معناتنا በጋሽ በላይ በነገር ነው ምንታወቀው አማርኛ አልችልም ውሃ ሲያፈሱ አግኝቻችሁ እኛ ካፌ መስሪያ ውሃ አተናል እዚህ ታፈሳላችሁ ዝጉትናም ቢዩ በጣም ተቀየመኝ በዛ ቀን በዛን ቀን ደግሞ በጣም ወደደኝ ይሄ ልጅ ምንድነው ይሄን ያክል ኬር የሚያደርገው ብሎ ማለት ነው አሁን በዛ ተዋወቀና በዚህ ያለፍኩ ይሄ መንገድ ፋንክሽናል መሆን ጀመረ ከ3 አመት ተኩል በኋላ ሌላ 6 ወር ፋንክሽናል አልነበረ መንገዱ ፋንክሽናል መሆን ጀመረና እዚህ መንገዱ ምናምን ያስተካክል ነበር ወስናውራ ካፌው በደንብ እየሰራ አይደለም ምናምን ሲለኝ ዲል አደረኩ ከበላይ ጋር ምንድነው ባታ ካፌ አሁን ታች ሳይሆን ላይ ነበር ሶስተኛና አይሰራም ነበርና ዲል አደረገን ማለት እኔ አሁን ይሄ ስራ መስራት ፈልጋለሁ የኔ ትምርት ያቀዋል የኔ አስተሳሰብ ያቀዋል አገር መቀየር እንደምችል ያቀዋል የኔ ጽናት ያቀዋል የኔ ሁሉ ነገር ያቀዋል ለምሳሌ በድራለሁ በሰዓቷ መልስለታለሁ በደንብ ያቀዋልና አመነበትና ሊረዳኝ ፈለገና በቃ ይሄ አደረሽ ተጠቀምበት አንተ ደግሞ ካፌ ማኔጅ አድርጋግዛለኝ ማስተዋወቂያ ሰራም ቡም ካፌውም ቡም አደረግነው ድሪምስም ቡም ስለዚህ አደረሽ አልነበረኝ ማለት ህልሜ ለማሳካት ቦታ አሁን እዚህ ጋር ምን ክፍለው አንድ አንድ ያወራዋለሁ አይታሰብም በዛ ሰዓት 10 ሺህ ብከፍል በቂ ነበር 10 ሺህ ብከፍልም ለደረሽ በቂ ነበር ገብታቸዋል እንትን አይደለም ስላልጨከንክ ነው እንጂ ቦታ አለ በአካባቢ ግን አልጨከንክ ዝም ብለህ ግረ መንገድ ህልማልኝ ቦታ የለም እንጂ ስትጨከን ቦታው ይመጣል እኔ 6 ወር ባታል ከፈልኩም ኪራይ ከነወንበሩ ከነንትኑ ማለት ነው ግን በስነ ስርዓት አላለቀም ነበር የሆነ ቦታ ቆርቆሮ ነው የነበረ ፌስቡክ ሰዎች ገብቶ ኦሆ አደረሻችሁ ቆርቆሮ ወይ ቆርቆሮ ተቆርቆሮ ተላለ ሶ ግን ምን ነበር ከሁሉ በላይ ግን ምስጢሩ ምን ነበር ብትሉኝ ማለት እኔ አሁን ብዙ ነገር ተምሬያም በቤም ምናምን ያደኩ እነዚህ የህይወት ምስጢሮች ስታነባች ሁሉ ያስረሳዋል ሁሉ ችግርህን ሁሉ መከራን ሁሉ ስቃይህን ያስረሳዋልና ሚፈላ ፍላጎት አለ ሼር ማድረግ ቆርቆሮ ይሁን የትኛው አይነት መስ ይሁን ምናምን ሰው ይጠይቃል ዳዊት ይሄ ምን አገባህ ነው ምለው ዋና ጉዳይ እኔ አሁን ላንተ ሀብት የለኝም ገንዘብ የለኝም እንደዚህ አይነት ነገሮች የለኝም አሁን ግን እኔ የተቀመኝ ያለ ነገር አለ ላካፍልህ ነው ምትወስ ከሆነ ወሰድ ማትወስም ከሆነ ዞር በል ሶ ዋናው ነገር ትቶ ሳይድ ኢፌክት ነው ቼክ የሚያደርገውና ዋናው ቁም ነገር ትኩረት ካላደረገ መውሰድ ያለብን ካልወሰደ እንቸገራለን። አብዛኛው ጊዜ ከተማ ውስጥ እንደመሆናችን ምን ያው ነገር ይመስለኛል ትንሽ ነገር ስናገኝ ለማጥፋትና ከዛ ትራክ ለመውጣት በጣም ቅርብ ነን። ዳይት ካያችሁት ቫኬሽን አይለም ሁሌ እዚህ እናገኛለን አይደለ? ኢቭን ካስተዋላችሁ 31ኛ ባች አለቀ 32 ይጀምር ሲባል 31 ዶች እንዴት ሞር ንስጣቸውና ሞር ቀን ሰተናቸው እንዴት ወደ 32 ትንሽ ሀገር ነው እንጂ የ31ኛ ቀናቸውን ትንሽ እናሳጥረውና እኛ ቫኬሽን እንውጣም ይለለው ሶ አሁን ሁላችን ህልም ይዘናልና ደሞ ያቺም ግዜ ትመጣለች የጥጋባ ምናገኝበት ሰዓት ያቺን ደሞ እንዴት እንደሚቋቋማት ሜንታሊቲው ምን እንደሚመስል ያሳየን ምን ይመስላችኋል ማለት እኔ በፊት የእናቴ ብቻ የቤተሰቦቼ ብቻ ሐሳብ ነበረኝ አሁን የሷ ሲያርፍ ድሪምስ ፋሚሊ አለ ሮቤል አለ ዴዲኬትድ ሚኪ ዴዲኬትድ እና ሶ ኤቭሪባዲ ሂር እና ካሊዶ ኤቭሪባዲ ኢዝ ዴዲኬትድ ሁሉ ሰው መድረስ ያለበት ደረጃ አለ ማለት ሄደህ ዘና አልክ ስትመለስ ግን እዛው ነህ አይደለ አሁን
ሁሉ ነገር አስተካክለ ዘና ስትል ዘና ነው ሳይስተካክል ዘና ስትል ግን ተመለሰህ ዘና ነውና 31ኛ ሲያልቅ ምን ደረሰ አሁን ግራጁዌሽን ይደረጋል ሴሌብሬሽን ይደረጋል ሁሉ የሴሌብሬሽን ሲደረግ ደስ ከሚለኝ ይልቅ የሚሰማኝ ቁጭት አለ ይሄ ሰው ያስረድቻለሁ ይሄ ሰው እንደሚችል አሳይቻለሁ አቅሙ እንዲያይ ረድቻለሁ እሱ አለና አረና እኔ ገና አልተሰራም እኔ ለራሴ አላቅም አንድ በርጣም እርግጠኛ መሆንበት ነገር ካለ እኔ ለራሴ አላቅም ሞር ሳክ ሞር ይቀላል ሞር ስረዳ ሞር ይቀላል ላይፍ ኢዝ ቢዩቲፉል ማለት እኛ ጽብ ድንቅ ታምር ይሁን የሰው ልጆች ነን እኛ መሆን ትተን ምን ነው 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 ፓራዳይማችን ነው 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 ችግራችን ነው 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 ማክራሽ አሁን ወደዚህ መመለስ ነው ያለበት ሰው ወደዚህ መመለስ ነው ስራው አሁን እንደዚህ ብለህ ስትገልጸው ቆንጆ አባባል ይመስላል ግን በቃ ሰውዬ ማቅናት ነው ስለዚህ አንድ ሰው ትንሽ ሊቀና ይያለ ይያለ እንዴት ቫኬሽን ትሄዳለህ ለኔ ቫኬሽን ነው ዛሬ ቫኬሽን ነው ከዚህ በላይ ቫኬሽን ምን አለ every day is vacation for me I'm so happy ማለት የለንም 100 አመት ነው ያለችው ከዚህ በኋላ 20 30 40 አመት ነው እዚህ ካለ ነው ካለ ብዙ ነገር ማድረግ ይችላልህ ግን አለ አይደለ በቃ በአንድ ሰው ኢምፓክት ምታደርጋለ ተኝተህም ሰላም የሚሰጥ ማለት ሁሌ ስብሰባ እንደምንለው ነው ፈጣሪ ለሁላችን በተለይ ለኔ የሚገርም ጸጋ እንደሰጠኝ በረከት እንደሰጠኝ አቃለውና እስከመጨረሻው አማት የመጠቀም ፈልጋለሁ ሰበበኛ ነኝ ወረኛ ነኝ ደካማ ጎኖች አሉኝ ግን ስካሊንግ ድረስ አውጥቼ ከተጠቀምኩ ለኔ ይሄ ቫኬሽን ነው ዴቭ ምን መሰለል ጠይቀም ፈልጋው አላማዬ እንዳለኛ ቃለው ግን ከዚህ በላይ በጣም መስራት ፈልጋለሁ ገባክ የሆነ ወደ ኋላ ሲዘኝ ቆርጬ እንዴት የሚያደርገኝ እንዴት አድርጌ ቤት ነው ማለት ወስኛለሁ ግን እንደዚህ አይነት ፈተናዎች ሲያጋጥሙኝ እንዴት አድርጌ ማለፍ የምችልባቸው መንገዶችን ብታሳየኝ ሙሉ ጓደኞቼ እንደማይሆንልኝ ነው የሚነግሩኝ ማለት ብዙ ሰው ያልፈልሻል ማለት የለም በመካኒክነት ብዙ ሰው እና እንደዚህ አይነት ነገር ሲያጋጥመኝ ያው ሰው ነኝና የሚሰማችሁ ነገር ይኖራል ወጪ ዘወነ ተስፋ ወደ ማስቆረጥ እነዛ ነገሮች ከዚህ በበለጠ እንዴት አድርጌ እንዳልፋቸው ምን አይነት ነገሮችን ባሳካ ይሻላል ብዬ ጠይቃለሁ በጣም ጠንካራ መሆን ስለምፈልግ ማለት ነው የዚህኛው ጥያቄ ለመመለስ ዋና ፎርሙላው ነው ስኬት ማለት ሶስት ነገር ነው አሁን የት እንዳለህ ማወቅ የት መሄድ እንደምትፈልግ መወሰን ካለህበት ተነስተህ ወደ ምትፈልገው መሄድ ሶ ይሄ ነው ቁም ነገሩ እኔ በፊት ዝም ብዬ ሮጥ ነበር የት እንዳለሁም አላቀም የት መሄድ እንደምፈልግም አልወሰንኩም ሮጥ ነበር ስለዚህ ሮጥ አልኩ ግን መነሻ አይታወቅም መድረሻ አይታወቅም ስለዚህ መጀመሪያ ያደረኩት እኔ ምንድነው መድረሻዬን አወቅኩ ህልሜን አወቅኩ በቃ እኔ ዳዊ ድሪምስ ነኝ ኢትዮጵያና አፍሪካ የቀርኩ ነው አልሚኒየም ቦሪ ስራ ነው ምክንያቱም ቼክ ሳደርግ ማለት ነው ኦፕራ ህልም ነበር ቼክ ሳደርግ እንትና ቼክ ጽፏል ጂም ኬሪ ቼክ ጽፎ አሳክቷል ቼክ ሳደርግ አርኖልድ ሽዋርዝኔገር ቦዲ ቢልደር ሆናለሁ አለ ሆነ ፊልም ሰራለሁ አለ ሰራ ጋቨርነር ሆናለሁ ሆነ ስቲቭ ሃርቪ ሁሉም ሰዎች ያሉት አድርጓል እንደሱ ነው እንደዚህ ጉዳዩ ስለዚህ ህል ማስቀመጣለብኝ ቢያስቀመጥኩ ዓለም ሙሉ ዘጋው ሄድኩ ሚታሰብና ማይታሰብ ቀልድ ተቀልዶብኛል ያልተወራ ነገር የለም አሁን ተነግራቸዋለች አክስቴ ያበድኩ ነው የሚመስላችሁ የነበረ አይደል ሊያሳክሙኝ ምናምን ያሰቡም ነበር እንደሱ ነበር በዛ ጊዜና ምን ነው ያወራ የደሞ አዲስ ውድ መጣብን ነው የሚለው ነበር ግን እኔ ምን ማንንም አልሰማሁም ማንንም I just went for it አሁን ከዛ መጣሁና ድሪምስ ሰዎች ማሰልጠን ጀመርኩ ማሰልጠን የጀመርኩ ሰዎች ምንድነው ህልም ምንድነው በዛ ነው ቆዳው ድሪምስ የተባልኩ ህልም እና ሲሄድ ብዙ ሰው ህልም ያሳካል ብዙ ሰው ደሞ ህልም አያሳካም ከዛ በላይ ግን ያየሁት ሰው ህልም ያሳካ ነው ውስጥ ግን ሰላም የለውም ሌላ ደሞ ሌላ ሰው ህልም ማሳካት አይፈልግም ሰላም መሆን ግን ይፈልጋል አሁን በቅርብ ያሉ ክላሶች ህልም ማውራት ቀነስኩ ህልም ማውራት ቀነስኩና ወዴት ተመለስኩ ወደ ሰላማች ስለዚህ አሁን ለሷ አለም ፈልጎ ሁለተኛው ስቴፕ ኢዝ ቬሪ ኢምፖርታንት ህልም
قرطه موسن is very important. أنا السلام على نبرينيم جن هل ميل ما سكت وسني نبر هولنا جرزة قتشة مالتنا هولنا جرزة قتشة أسكوا عاوني يتشال من قدر الله زاري سلامون ديت سلامه هنا لون ديت جيجي بق أي هون هون وار يسي بهيو تاجي هون هون جرعة هون وار زاري أنسو تكوت تقوله ليهون شلا أنسو سكات الولو ليهون شلا أنسو رر بلو بلو ليهون شلا لمن بهون نجر عند ما يسمع سؤال بقى بزي عند زيادة تدرك شو ندرك ويدمو يهون علق قبله متحسبو بروجكت علنا علق هون يكفلوني على ستل ما توي مال سبها ويدمو يهون ندرك سوي نورال عن whatever يهونو هونو من ما درك يسفل قالون ما قبل ما قبل مالت بقى يهونو نجرا تودو بايهون عارف نبر سو أتته لتهون شلاله، جنزب كسره لتهون شلاله، عند نجرت أيك الشيء تلني على ليش بله أسبه نوتة بله لتهون شلاله، الشيء يلني على ليش أسبه أيك بك على له، عشان نفعل له بله كهون درس وترحل جنت عشان نفعل، لو ده في تعشان نفعله إيش أوكي زاري جن ما كبله أسفل جن، بك تعشان نفعله ست كبله ما لتنه. أني ديت مجلس فلقال له لفتاري الجهن مستد كانت فتاري الفكر وهي هونو ما دي له هونو whatever مهون يلبت فيت لفيت هونو ست تقبلو نزانة ست تتاقلو كهيوات قات أرنت كفتها كفتاري قات أرنت كفتها بك هونو إياية لك اندنية مالتنو هونوكو تزبلو ينكونو قدم مانقادو سدستوار اندن مالك يتاوك أني stupid on idea baamrein yasku min emil yalqa alqimko malk nager yalqal biyamankuna ahon mengedun yalgenabaw nesuno migenabut ahon positive thinking lela no positive thinking ashenfallu bila masebno ma hon nager ko hona gen baka ye nager ayhonum gen ma shenfe ayqerim bila yichalal ahon positive thinking min mohono attaqim yeteshenefkubet guday alteshenefkum tilalle سلازي بك من يفتر البوست مالك كركري فتر المكنياتو اوناتو مياسايو ليلا انت متحسبو ليلا اوناتو مياسايو ليلا انت متامنو ليلا عون هلتو نزي يتطامو سلازي سكيت مالت يت ندالله ماوك مالت اهون ياللهبت مقبل كتشنف تشنف من يفتر تشنف كادل دسي بله يباس تشنف تشل نبر ادل ككسر كسرك كيزين كالتا تكم كبت كيزين التكم كبت تدارش جرالا is okay whatever it is تمس جنم ماي بل جداي هون بكا كتشان نفتشان في اللو لتكبر اهون متون على مسرح نزع اهون انتنا يلي لتورنت كهيوت غال كفتكم سلامنا you're just peaceful just you're okay you're fine تتال تال كانسو is okay بكا هون التكستو فتاري كفكراني فك جالو سو منم چاچاتا يلم اهو سو سلام ني اهو سلام سلهونكو بهيوتم ني بتنفاشم ني انقسقاسيم لاي ني معنات يليله كركر سلاليازكو نتا ني عند سو يليله كركر كيازه معناتو ايسما يهونه كاطمده معناتو ملاك بيمتا زي ايسما اهون گن چگرو انداله كن قسلتو مياسلقس نو سو نغره ميردا يلم ار بلحال گن بكا كهونة هونة بلا ستكبلو نتانا ملاك بيمتا تهالة هولي رمو ملاك هالة هولي مفتي هالة هولي سوالة هولي قنزب هالة هولي منقر هالة يتايها هولي يتايها شكرون دالة ستكبلو ساتاشاشل تمسكن بلا ستكبلو مالتما هولي يتايها بزا هونة يعني هل مدنو بتل ملس هالة هل مو ما ساكا تالي لم كبادو عهون سلام مهونو بزو سو ميكبدو سلازي whatever بهيوتاچو يهونو نغر ليلا سو هيداچو كمتاسردو مجمريا چگراچو راساچون تردوت كذا يا عالم مچرش ايدلم منن بيهون منن كله يباساله سلازي يباسه باينورو مالتنو كانته چگر يباسه باينورو whatever it is accept it يالو چگ بقى ستتقبلو ازيونا ازي مهون سيبال تلك حبتنو ازيو ستهون منفساوي هايلال عمروي اكلال سغاوي اكلال يسي منفساوي هايل هولي بينياس لمي سم لمي فس
አምራዊ አከላችን አንድ ሐሳብ ላይ ካጠመደ ታምር መስራት እንችላለን። አሁን አምራዊ አከላችን ችግሩ አክሰፕት አድርጎ ካልተቀበለው ክርክር ላይ ነው ያለ። አሳያቸዋል አሳያዋል ይሄ ልጅ ስራውን ሰራለታለም ምናምን ስትል ኢስ ኔጌቲቭ ቀደም ዳለ ነው መርጠተ ሌላ ሰው እንዲሞት መጠበቅ ነው። ግን አክሰፕት ስታደርጉ በቃ ነጻ ሆና ኢስ ሪሊዝድ። ስለዚህ አሁን እዚህ ጋር ሆነ ሰላም ስለሆንክ ነጻ ስለሆንክ አምሮህን ክፍት ስለሆነ ምንድነው ህልሜ ስትል መልስ ይመጣ። የመጀመሪያ መልስ ልክ ሊሆን ይችላል ላይሆን ይችላል። ስትሞክር ወይ ይሳካል ወይ ትማራለ ድጋሜ ትሞክራለ ትማራለ ድጋሜ እየጠራ ነው የሚመጣው እየጠራ ነው። አሁን እንደዚህ አድርጌ መግለጽ የቻልኩት አሁን ነው። እየጠራህ ነው የምትመጣው። አነጋገርህ እየጠራ ይመጣል። ህልምህ እየጠራ ይመጣል። ገቢው እየጠራ ይመጣል። ስራው እየጠራ ይመጣል። አሁን ሳስበው ትናንትም እየተከስኩት ነበር። ሬዲዮ ሾው አለን፣ ቲቪ ሾው አለን፣ ዩቲዩብ አለን፣ የሚገርም ዩቲዩብ፣ ፌስቡክ አለን፣ የሚገርም ፌስቡክ፣ ኢንስታግራም አለን፣ ቲክቶክ አለን፣ የሚገርም ቤተሰብ አለን፣ የሃይንድ ከን ፓራዳይም ሺፍት አለን፣ ሰኞ ሮብ አርብ አለን፣ ማክሰኞ አለን፣ ሐሙስ አለን፣ እሁድ ሃይኪንግ አለን፣ የድርጅቶች ስልጠና፣ የዩኒቨርሲቲዎች ፕሮግራም አለን። አሁን ደግሞ የሚጀምረው አሉ። በዚህ ዓመት 20 ሺህ ወጣቶች በክፍለ ከተማዎች አሰልጥነናል። የሚገርሙ 50 የሚሆኑ አሰልጣኞች አሉ። አሁን አለ እዛ ደርሰናል ካ እደነግጣለሁ። ማለት በቃ ችግሩ ተቀብለህ ወደ መፍትሄው ስትሄድ እኔ ምንም ህልም አላሳካሁም። ህልሙ በእኔ እንዲሳካ ፍቃደኛ ነኝ። ጥያቄው ህልሙ በአንተ እንዲሳካ ፍቃደኛ ነህ ወይ ነው ጥያቄ። አሁን ካለህ ጫጫታ ወጥተህ ሰላም ስትሆን ካለህ ጫጫታ ወጥተህ የእውነት የፈጣሪ ሰላም ስትለብስ ያለው ችግር ደግሞ ስትቀበለው ገደብ አልባ መንፈሳዊ ኃይል አለ። ተአምር የሆነ አእምሮ አለ። ይሄ ስጋዊ አካል ደግሞ አለ። እጹብ ድንቅ የሆነ ስጋዊ አካል አለ። በቃ እዛ አእምሮ ላይ በትኩረት አንድ ሀሳብ ለይተህ ስታስብ ግዴታ መብራት አለበት። አዲስ አበባ ስመጣ ዘ ፓወር ገዛሁና 2 ሰዓት ማንበብ ጀመርኩ። እያነበብኩ ሙሉ ቀን በእግሬ ነው የምሄደው። ምልክት ነገረች። መጀመሪያ ፒያሳ ትሄዳለህ፣ ጴጥሮስ ትሄዳለህ አለች። በእግሬ ነው የሄድኩ በዛን ቀን። በዛም የታክሲ ለመቀነስ፣ በዛም ለመጽሐፍ ለማንበብ ማለት ነው። ትመሰክሪያለሽ አይደለ? ቤት ገብቼ እነሱ እራት ምናምን ይላሉ፣ ዞር ሲሉ አነባዋለሁ መጽሐፉ ማለት ነው። ዞር ሲሉ አነባሉ። እና በዛን ሰዓት እስከ 6 ሰዓት መጽሐፍ ጨርሼ ነው ያደርኩ። ያን መጽሐፍ ያነበብኩ ቀን ያን ቀን ነው የወሰንኩ። በቃ ትልቅ ደረጃ እንደምደርስ በዛን ቀን ወስኛለሁ። ዘ ፓወር የሚለው መጽሐፍ የራንዳል በርን ልክ እንዳነበብኩ፣ ከዛ በፊት እሳቱ ነበረኝ። እሱ ሳነበው ግን በቃ አንዳንዴ ልፈራ እችላለሁ፣ አንዳንዴ ልጠይቅ እችላለሁ፣ አንዴ ልጠላጠር እችላለሁ። ግን ምንም ቢመጣ ምንም ቦታዬ ኔት መሆኑ አውቄያለሁ። አሁን በዚህ ደረጃ ካወቅ ምንም ቢመጣ ምንም ያ ፈተና ይደክመዋል እንጂ አያሸንፍም። ሰው ከተሞክሮ አውጥቶ ማውራት ሲችል በጣም ወሳኝ ነው እና ለብዙዎቻችን መፍትሄ እንደሆነ እምነት አለኝ። ተመለሰ ሁሌ የምለው ነገር አለ። አንድ ሰው ላይ መስራት ከተቻለ የአንድ ሰው ጥያቄ ከተመለሰ አሁን በሚገባ እያለች ነው። ስለዚህ ደስ የሚል ነው። እናንተም ደግሞ አክብራችሁን እዚህ ስለመጣችሁ እናንተን ማመስገን እፈልጋለሁ። እባካችሁ ለራሳችሁ እኔ ድንቅ ነኝ ያስበልልና ቢዩቲፉል እኔ ድንቅ ነኝ፣ አንቺ ድንቅ ነሽ፣ አንተ ድንቅ ነህ፣ እኛ ድንቅ ነን። ትልቅ ህልም አለኝ። ህልሜ ይቻላል። አቅሜ ከመረዳቴ በፊት የማይክሮ ፋይናንስ ደንበኛ ነበርኩ። የስራ ባልደረቦቼ ጫማ ተበጥሶ ነበር፣ ጨልማም ነበር። የሆነ ሰዓት ራሴን አጣሁና ችግሬ ሆንኩ፣ ብድሬን ሆንኩ፣ እዳዬን ሆንኩ፣ ሰዎች የሰደቡኝ ሆንኩ፣ ሌላ ሰዎች የሳቁብኝ፣ የቀለዱብኝ፣ ይጮህብኝ ነበር። የሆነ ሰዓት ግን ነቃሁ፣ አለምኩ፣ ጨከንኩ፣ ወሰንኩና ታየኝ የት እንደምደርስ
በየትኛው ደረጃ እንደምደርስ ታየኝ። ከታየኝ በኋላ ሁሉ ዝግት ተደረኩና መሮጥ ጀመርኩ። ወደ ቀኝ አላይ ወደ ግራ አላይ የት እንደምደርስ አውቅ ያለው ወደ ፊት አላይ ወደ ኋላ አላይ ጃስ መሮጥ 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 የሆነ ሰዓት ዞር ስል ደርሻለሁ። ደርስባቸው ያልኩ ሰዎች ደረስኩባቸው ብቻ ሳይሆን አለፍኳቸው። ገረመኝ ደነቀኝ። ናመሰግናለሁ።